ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በማያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክብር የኢየሱስ ክርስቶስ ደም እንደተዋጃችሁ ታውቃላችሁ። አንደኛ የቅዱስ ጴጥሮስ መልእክት ምዕራፍ 1 ቁጥር 18 ክብሬ ምርሶናት አምላክ ክብርበት ንገስ በነፍሴ ላይ እምነቴ ተዋይዶናት ክብሬ ምርሶናት አምላክ ክብርበት ንገስ በነፍሴ ላይ ክብሬ ማንተ አምላኬ ነፍሴን ሰጣለሁ ለአንተ አምላክ ንገስ ለዘላለም ንጹህ ልብ ሰጠኝ ለኔ ፍቅር ማርኮኝ መጥቻለሁ በደጅህ መሰግዳለሁ ፍቅር ማርኮኝ መጥቻለሁ በደጅህ መሰግዳለሁ እምነቴ ተዋህዶና ክብሬ ምርሶናት አምላክ ክብርበት ንገስ በነፍሴ ላይ መላኩ ልኮ አጸናኝ ለፍቅር ምተንበረከኩኝ ላመሰግን የፈቀድክልኝ አምላክ አንተ ፍቅር ማርኮኝ ፍቅር ማርኮኝ መጥቻለሁ በደጅህም እሰግዳለሁ ፍቅር ማርኮኝ መጥቻለሁ በደጅህም እሰግዳለሁ እምነቴ ተዋህዶናት ክብሬ ምርሶናት አምላክ ክብርበት ንገስ በነፍሴ ላይ ሰላም ይሁን ስትል ሰላም ይሰፍናል እኛ ስንጠፋ ይፈልገናል ኢትዮጵያን ባርክ በእጆቼ ተዋህዶ ትኑር በአንድነት ፍቅር ማርኮኝ መጥቻለሁ በደጅህ መሰግዳለሁ ፍቅር ማርኮኝ መጥቻለሁ በደጅህ መሰግዳለሁ እምነቴ ተዋህዶናት ክብሬ ምርሶናት አምላክ ክብርበት ንገስ በነፍሴ ላይ እኛ ምናወድሳት ተዋህዶ ቅድስት ናት ሌሎች ማይንኩብን ለእኛ እምነታችን ናት ፍቅር ማርኮኝ መጥቻለሁ በደጅህ መሰግዳለሁ ፍቅር ማርኮኝ መጥቻለሁ በደጅህ መሰግዳለሁ እምነቴ ተዋህዶና ክብሬ ምርሶናት አምላክ ክብርበት ንገስ በነፍሴ ላይ እምነቴ ተዋህዶና ክብሬ ምርሶናት አምላክ ክብርበት ንገስ በነፍሴ